የሁድን በኢቢኤስ ፕሮግራሞቻችን እንደቀጠሉ ይገኛሉ። አሁን የአዲስ ምዕራፍ ሰዓታችን ላይ ደርሰናል። የዛሬውን ባለ ታሪክ አይተን እንመለስ። ሞቲ ሪል ስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው። ሜሪላንድ፣ ቨርጂኒያ፣ ዲሲ ላይ የመኖሪያ ለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሉታል። ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካለዎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ? እስኪ ይደውሉ። ሞቲ ሪል ስቴት። ዘነቤት ቸልጅራ ባላለው ቢኤሲ ሲነርስ ቢሾፍቱ ጀነራል ሆስፒታል ምሰራው ፔዲ ዋርድ ነው። ህፃናት መኝታ ክፍል ህፃን ዮሐንስ ዳዊት ጋር እናትዮ አሳክማ ኦፒዲ ላይ ህፃናት ኦፒዲ ላይ አሳክማ ወደ መኝታ ክፍል አመጣች። ወደ 8 ሰዓት ነው። ከዛ ስታመጣ ልጁን አዝላ ስለመጣች በጣም ያዛዝናል። ቆሳስሏል። እግሩ አከባቢ ዳዴስ ሊመስለኛል። እጁ አከባቢ ቆሳስሏል። የምግብ እጥረት እንዳለ ያስታውቃል። ከዛ አይቼ ኪሎ ታይቶ ሁሉ ነገር ታይቶ ትኖችን ወስጄ ቫይታል ሳይኖችን ወደ መኝታ ክፍሉ ሲወስድ እሷን መጀመሪያ ማስተማር አለብን፣ ለምን እንደመጣ ለምግብ እጥረቱ ምን ምን እንደምሰጥ ወተት እንዳለ ወተቱ ነፃ እንደሆነ አልጋው ነፃ እንደሆነ እስከሚሄዱ ድረስ ሁለት ወር ሶስት ወር ቆዩ። አንድ ወር ሁለት ቀንም ሶስት ቀን ነፃ ነው የህፃናት ኒውትሪሽን ሩም ይባላል። ስለዚህ እርዳታ እንደሚያገኝ እንደምንረዳት እርሜው ጋር በጣም ስለሚያዛዝን አዝላ ስለሚትሄድ በእግሩ አልመጣም። ምን ነው ብዬ ሲጠይቃት ልጄ ቤት ውስጥ ነው እስካሁን መሄድ አይችልም፣ መራመድ አይችልም፣ መናገር አይችልም ስትል፣ ይሄ ምንም ማለት አይደለም፣ ሕክምና እስከመጣ ድረስ ብዙ ነገር ይረዳል። መጀመሪያ እነዚህ ያሁን ያለበትን ነገር ይታከም ስላት እሺ ብሏት ደስ ብሏት አልጋ ወስጄ ሄዳ ተኝታ አብራ ሆና ለሌላ አጠገቧ የተኙት አሉ ተገባይተኙ አልጋዎች እነሱን አስፈቅዳ ይሁልኝ ብላ ነው እንግዲህ ከሰዓት ወደ 11 ሰዓት ውጪ የቀረኝ መድኃኒት አለ ብላ እንጂ መድኃኒቶቹን ያውቃለ በዚሁ ጥላ እንዲሄደች ነው ማውቀው እኔ። እዛች የመጣችው እናትየዋ ስለነበረች ያኔ የታከምበት ምክንያት የምግብ እጥረት ነበረው። ምግብ እጥረቱ ደረጃ የሚያስተኛበት ደረጃ ስለነበር ፕላስ ደግሞ ታይዞ ሌሎች ችግሮች ስላለው የአእምሮ ለምሽ ወይም ደግሞ ሰረብራል ፓልሲ የሚባል በሽታ ያለበት ህፃን ስለሆነ በአስር ዓመቱ ማውራትም ምግብም በራሱ መብላት ጭንቅላቱን መደገፍም የማይችል ህፃን ቃላትን ማውጣት እንኳ የማይችል ህፃን ስለነበር ለምግብ እጥረት እንዲሁም ለተለያየ ችግሮች ተገልጦ ነው ያገኘ ነው። ስለዚህ ስናገኘው ኪሎው 13 ኪሎ ነበር ልጁ። ከዛ በኋላ ህክምና ሲጀመርለት ህክምናውን ኖርማሊ መጀመሪያ እንደነገርኳችሁ ምግብ እጥረት ስላለው የግድ በራሱ መብላት ስለማይችል በቱቦ ወይም ደግሞ በጎማ ጨንጓራ ውስጥ ገብቶ በሚሰጥበት ሁኔታ ምግቡን አስጀመርንለት። እንደዛ ሆኖ አሁን ላይ ስድስት ወር ሆኗል ኖርማሊ ሆስፒታላችን ከገባ። ጉልበቱ ላይ ቁስል ነበረው። ሁለቱ ጉልበቶቹ ይደማሉ፣ ቁስል ነበረው። እጆቹ ሁሉ በቃ ቁስል ነበረ። በቃ ልብስም ከላይ ብቻ ነው የለበሰ እንደ ህፃን ልጅ ጥላ ስትሄድ በጣም የሚያዛዝን ኬዝ ነው። እኛ መቼም ሰው ነው፣ ሰው አንጥልም። ከዛ በፊትም ስንረዳ እንደነበረ ገላውን እያጠም ልብሶችን ከራሳችን እያመጣ ምን እያል መጀመሪያ ላይ እኛ ራሳችን ነርሶች ስንረዳ ነበር። ራሱ ችግር ጋር የተያዘ ተፈጥሮ ችግር አለ። ለዚህ ነው የፈራችው። ወደ ሰው ያወጣች አይመስለኝም። እኔ እንደ ሰው ሳስበው እናት ነኝ እኔ። ወደ ሌላ ወደ ጎረቤትም ወደ ቤተሰቧም ያሳየች አይመስለኝም እኔ ልጅ እናትየዋ ፍራቻ አላት። የተፈጥሮ ችግር ስላለ የሲወለድ ችግር ተያያዥነት መሆኑን ስለማታቅ የተፈጥሮ መስሏት ጥለዋለች ቤት ውስጥ። ዳዴ እያለ ስንፋቀቅ ቁስሉ በጣም ያስፈራል። እግሩ እጁ አይታጠፍም ነበር። ራሳችን ነው በማጠብ ፀሐይ ላይ በማውጣት እንደጻለች በመታገል በጣም እንትን ይላል እና በጣም ከባድ ነው። አንድ ሰው አይችልም። አንድ ሲስተር አለ ከእሷ ጋር አንድ እሷ ትሸክማለ ከኋላ እኔ ተሸክመን ስንረዳ ነበር።
ሰርበራል ፓልሲ የምንለው አይነት በሽታ እንደ ሀገር ብዙ ጥናት እንኳን ባይደረግም አሁን በአሜሪካ በተሰራው ጥናት የሚያሳየው ከ3 ከ6 የሆኑት ህጻናት ከመቶ የሚወለዱ ህጻናት ለዛ ችግር ኖራቸዋል። ስለዚህ ያን ችግር የሚያመጣው ብዙ ችግሮች ይኖራሉ። በተለይ ግን የምታወቁት ህጻናት ያለ ጊዜ ማወለድ ስፔሻሊ ኪሎአቸው ደግሞ ከአንድ ሺህ ግራም በታች ወይም ደግሞ ከአንድ ኪሎ በታች ለሆኑ ህጻናት ለዚህ በሽታ ተጋላጭ ናቸው። እንዲሁም ደግሞ ጽንስ ውስጥ ሆኖ ኢንፌክሽን የተለያየ ኢንፌክሽን የሚኖረው ከሆነ ህክምናው በጊዜ ማታገኝ ከሆነ ያን በሽታ ሊያገኘው ይችላል። ፕላስ ደግሞ ከተወለደ በኋላ በመታፈን ችግር ሊመጣ ይችላል። እንደ ሀገር ግን በብዛት የምታወቀው ኖርማሊ በእኛ ሀገር ከተወለዱ በኋላ ከታፈኑ ለእንደዛ ችግሮች ይጋለጣሉ። ስለዚህ ይሄ ችግር ምንድነው? ክሮኒክ ፕሮብሌም ወይም ደግሞ ችግሩ የሚቆይ አይነት በሽታ ስለሆነ እርዳታው ህክምናው ኖርማሊ የብዙ ህክምና እንትና ህክሞች ጥምረት ህክምና ይፈልጋል። እንደዚህ ደግሞ ቤተሰቡን የመጀመሪያ ቤተሰቡን ብናገኝና ከቤተሰቦቹ ጋር ቢሆንና ቤተሰቡ ቢረዳው ሶአንኛው እንትሩ ነበር ኖርማሊ ህክምናችን ሰክሰስፉል የሚሆነው በዛው ቢሆን ተሻለ ነበር። ካተገባችን በሆስፒታሉ እርዳታ እነኚህ ቃውጭ ቀርባሉ፣ ዳይፐር ቀርባሉ፣ ወተት ቀርባል። እንደሱ እንደው እግዚአብሔር ይመስገን እድለኛ ነው ልጅ ከቤተክርስቲያን ከባለሀብት ያለው ሰው ሌላ ህፃን ይዞ የሚመጣ ለሌላው ሲጠቁም ለሌላው ልጅ ተጥሏል የአስር አመት ሲባል እንዴት እንደምረባረቡለት እድለኛ ነው ልጁ። እኔ ደስተኛ ነኝ። በዛ እርዳታ ያደርጋሉ፣ ውሃ እሽግ ያመጣሉ። እስካሁን የቧንቧ ውሃ አልጠጣም። ወደ 6 ነው 4 ወር አልፎታል፣ ውሃ አልጠጣም። እሱ የቧንቧ ውሃ ሃይላንድ ውሃ ነው የምንጠቀመው። ፕላምፒ ሲበላ በውሃ ነው። እንዴት እንደሚበላ ሳታሳይ መሄዷ ይቆጨኛል። እኔ በጣም እናደድባት ነበርና ችግርም ቢኖርባት እናት ነች፣ 10 አመት ችላለች፣ ወልዳለች፣ አምጣለች። ልጄ በአፍ አይጎርስም ብትለኝ እዛን ሰዓት የተሰማን አይጎርስም አላለችንም። እኛ እንደ ልጅ በቃ እንደ ትልቅ ልጅ እርሜውን አይቼ መመገብ ስንፈልግ በሲኒ በኩባያ አይችልም፣ ጡጦ ገዝተን ነው። እስቲ ጡጦ ይሁን እዚ ጡጦ ይጠባል ልጁ እሱ አሉ። ጡጦ እየደቀነች ነው እንደ ተረዳሁት የምትሄደው ስራ ቦታ ምን እያለች ጡጦ ስናደርግ በጡጦ ነው የሚጠባልን። በኩባያ እንኳን የማይወስድ ልጅ ነበርና በጣም የሚያዛዝን ነው ልጁ። ሆስፒታሉ አሁንም ቢሆን እያፈላለገ ነው። በኤንጂኦም ይሁን በተለያዩ ቻሪቲ ኦርጋናይዜሽኖች የሚወስዱትን አካላትን ኮሚኒኬት እያደረገ ነው ሆስፒታሉ። ስለዚህ እስከ መጨረሻው እስከምናገኘው ድረስ ኃላፊነቱን ወስዶ ሊያሳድግ የሚችል አካል እስከማናገኝ ድረስ ሆስፒታላችን ውስጥ ማቆየታችን ግዴታ ነው የሚሆነው። አንድ ጊዜ እንረዳለን ብሎ አንድ ድርጅት ሞክሮ ነበር። እኛ እንደ ሆስፒታሉ ወደ ህጻናትና መብት ጉዳይ ነው የምናቀርበው። ማንኛውም ህጋዊ ነው መመጣ ሁሉ ህጋዊ ነው። ዮሐንስ ህግ ስር ነው ያለው። እኛ ማቅረብ ነው ለመስሪያ ቤት እናቀርባለን። እነዚህ የሚመለከቱ አሉ ህጻናትና እንትን ጉዳይ ላይ ሴቶች ጉዳይ ላይ። እኛ ሆስፒታል ውስጥ ደግሞ ሶሻል እንትኖች አሉ፣ ለእነሱ እናቀርባለን። እነሱ ወደዛ እናቀርባሉ። መጥቶ አዩ፣ ፖሊሶችም አዩ፣ ከየት አመጣሉ። በማግስቱ ግን አንድ ወንድ ልጅ መጥቶ ነበር። ባሏ ነው የሚመስለኝ፣ አብሮ አይኖሩም፣ ባል ይመስለኝ ስጠይቆ እኔ ቁጭ አድርጌ ስጠይቆ ይድናል ግን አለ። አዎ ይድናል፣ ይኸው እስቲ ከትናንት ራሱ ለውጥ በአንድ ቀን ብዬ ሳሳየው ይሄ ልጅ ይራመዳል አለ። አዎ ይራመዳል አውቀዋለሁ አለ። ልጇን ጥላለች ሰምቼ ነው መጣው አለ። አንተ ማነህ ስል አይ እኔ ዘመድ ነኝ ከእሷ ጋር አውቃታለሁ አለ። እባክህ እባክህ ይዘሃትና እኛ እንረዳለን። ምንም ከእሷ የምንፈልገው ነገር የለም፣ ግን የልጁን ባይሪ ልጁን ብቻ አጠገቡ እንድትሆን ብቻ ትን እንኳን ብለው ሰው ያስፈልጋል አጠገቡ ቀንና ማታ። እኔ ጥዋት ቢሆን ማታ አረዳው፣ ማታ የሚሆነው ሌላ ሽፍት ነው። ሌላው ደግሞ የተለያየ ነው። እሷን ለማፈላለግ ብዙ ጥረት ተደርጓል። በሆስፒታላችን ስታፍም እስከ ሆስፒታል ፖሊሶች የማሳወቅ እንኳ ሄደን ያው ማግኘት አልቻለም እናትየዋን። ስለዚህ ሕክምናውን በራሳችን ሆስፒታል ስታፍ እንዲሁም ደግሞ አንዳንድ ታካሚዎች ለማሳከም ሲመጡ በሚረዱት ህክምና ነው ህክምና የቀጠለው። ብዙ ነገር ይቀራል እኮ ብዙ እርዳታ አግኝቶ አይደለም እኛ ጋር ፊዚዮቴራፒ የሚነካ ፀሐይ የሚያሞቅ ይፈልጋል። ልጁ ፀሐይ ላይ ሲወጣ ይስቃል። ጥርስ እኮ ፊት ጥርስ አልነበረው። እኔ ለውጦን ያየውና ደስተኛ የሚሆነው ይሄ ልጅ ሰው ቢያገኝ ደህና ራሱ ቻንስ ይኖራል ብዬ የምገምተው ጥርስ እንኳን አልነበረው ከፊት ምንም አልነበረውም።
جدي بعدو نبر ترس بقابك لوالك إني أجا كمتى ترس وطال جودهاتو ترسون كان دايوت أرجو تالجبتو جا إننا بزولوتو نهاية نبت نقول لين دان باون يسوع إدل منور دان لبتر نمجمت هل تكلم دموني روروني إننا يوهانس يراسو شانس منور لبت ينور عدلم بيه سمانيا ما تابي تردا أت أجابو بتشان بتون مردا بزوج صوت الناس تقول تال شانس الله ويوهانس ما تات أجابو أنا يسوم بايري تاك على جنة أت أجابو أنا بتشالي جين دينو أك إمهات إتشينو إذا بس بيسن تون سردا نبر سن تون ساساكم نبرنا أت أجابو أنا بتشا بتون إنات يا يال بزوج أنت سامن تقولو ودو حالا ساعات نبر إسمال أين نقدر من جي سمال؟ يتفترو لانك أشي قرنو أين نقدر من جي سمال؟ لأن يا عيال إن هادون عندي سامن تودو هلا سفر لقات إن دنبرة هو اللي سمان يال. السؤال نم فل يقول على ولا قاد الدنيا. سيستر بورتي إن هادون نكون فل يقول لي جلاتها ودو هلا يا عيال. يا سو كنت زاي ودو هلا يا عيال. عون إن ياندم سلي جتوال. إذا كلاس اللي نردا سنجابا قاد الدنيا وشنر سو تعلون سدستنا. يعني ياندم سيسمى يوم ندم سأسمعك، ويدوم الدواء دوالي ألقاو، إذن إننا نغرو، هم كان الناتو، يعني ندم سأسمع الدواء دوال، إذن يوانس بلين سنين كاكا دستني أقولنا، نانا بوال، ناني إن ده درجتهم هون إن ده مستشفى جن، يا ميتشلونا كم أدرقوا، بيزونة كراس بلقوا، شوربة تسرتو عندنا نقرو تسرتو كنا أدرقو، دقة فارقو. ما بلاتي فلقال إن هي بموال الله تدستني يعني ويلتر يتباولوس ميتشلو كونه بيعمل الله تدستني يعني هاي ساي من على تدستني عنده هنا سلم ماكو هو تأسيل أنا ستاريجي ستدابشوا تدستني سلونه ويلتر يزو وده وتشاهد تنس أي بالناس هاي بيتاچن بچا يل هنا بلقات يتسنادى معرفيا بمحل بولي برواندا بسار بيتنا بتوتال 3 قطر مازوريا مكنيوتن بيتو يادركو متروبوليتان ريل استيت يمسراچ كغلوبال فايتاليتي كلينيك امريكا لمتنورو انشورانس لليلاچو لرفت كملاو عالم لمتمطونا اگر بيت لمتنورو دياسپوراوچ باكال كميسطوت مرمراوچ بتچماري باللوبت بوتا هونو برقت حكمنا وينم تيليميديسن اونلاين كفلو مولو اگلغلوت كاگنيو بوحالا ب 30 دقيقا اوس مدانيتون كميقربو فارماسي يوسادو بتچماريم ايميجريشن فيزيكال بمغب بشتان ماكب وينم فانكشنال ميديسن كبدت مقنس اي في غلوكوسنا فايت ታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይወሰዱ አዲስ አበባ ባለን ቅርንጫፍና ማከራለን ግሎባል ቫይታሊቲ ክሊኒክ እንግዲህ በጣም ልብ የሚነካ ታሪክ ነው የዮሐንስ ታሪክ በጣም ትንሽ ልጅ ነው ዮሐንስ በዛ ላይ ደግሞ ልዩ ክትትልና እንክብካቤ የሚፈልግ ነው እንግዲህ በዚህ ነው በማይባል ምክንያት ወላጅናቱ ሆስፒታል በማሳከም ሰበብ መጣ ሐኪሞቹ ላይ ጥላ ጠፍታለች ማለት ነው በርግጥ ከዛ በኋላ የደረሰችበት አድራሻውም ለማፈላለግ ተሞክሮ አልተገኘም በሆስፒታሉ ገዛና በነርሶች ትብብር ዮሐንስ አሁን የደረሰበት ደረጃ ላይ አለ በጣም የሚያሳዝን ልጅ ነው እኔ መጀመሪያ ጊዜ ቢሾፍቱ አጠቃላይ ሆስፒታል ዮሐንስን ለመጎብኘት በሄድኩ ሰዓት የሴት ድምጽ ያዲስ ሰው ሲሰማ አይኑ በጣም ክርትት ይላል እናቱ የመጣች እየመሰለው ማለት ነው ይሰማል መናገር አይችልም በጣም ነው ልቤን የነካኝ በጣም ያሳዝን ታሪክ ነው 11 አመት 10 አመት አብራው ነበረች እናቱ ግን እንግዲህ እንዳልሽው ባልታወቀ ምክንያት ጥላው ሄዳለች እኔ ከዛ በላይ ያስገረመኝ እዚህ ታሪክ ላይ የህክምና ባለሙያዎችን ከስራቸው ባሻገር ደግሞ ሰብአዊነት በተሞላበት መልኩ ይሄን ልጅ ሲንከባከቡ ቆይታ አድርገው ነበር ዛሬ እዚህ ስቱዲዮአችን ደግሞ ከቢሾፍቱ አጠቃላይ ሆስፒታል ሜዲካል ዳይሬክተር የሆኑት ዶክተር ካባ ሙሉ እንዲሁም ደግሞ ሲስተር ዘነበች ዮሐንስ ሰኒዘው ተገኝቷል እንኳን ደህና መጣችሁ እንኳን ደህና መጣችሁ
በመጀመሪያ አሳነ መሰግናችሁ እናልፈም ለሰራችሁ ስራ በጣም ትልቅ ስራ ላይ ሰራችሁት ልጅን ሐላፊነት ወስዳችሁ እስከዚህ ድረስ አቆይታችሁ በጥሩ ሁኔታ ይዛችሁ መጀመሪያ ዮሐንስ ሲመጣ እናንተ ጋር ምን ይመስል እንደነበር አይተናልና ለሱ በጣም ነው እናመሰግናችሁ በጣም ልትደነቁ ይገባል ሙያችሁ ከመያዛችሁ በተጨማሪ ደግሞ ሰባይነት የተሞላበት ትልቅ ስራ ነው እየሰራችሁ ያላችሁት አይተናል በደንብ ምግቡን ተከታትላችሁ ምክንያቱም እንደሌሎች ህፃናት ምግብ ጎርሶ ራሱ ተንቀሳቅሶ ፍላጎቱን በአፉ ሚናገር ልጅ ስላልሆነ በእንደዚህ አይነት ሁኔታ ያለ ልጅ ደግሞ እንደ ቤተሰብ እንደ ወላጅ ሆኖ ሐላፊነት ወስዶ መቀበል ቀላል ነገር አይደለም ልትመሰገኑ ይገባል ሰርስተለን እኛም እንደ ሆስፒታላችን ኢቢኤስን እጅጋርገን እናመሰግናለን ይሄን ፕሮግራም ለዚህ ልጅ የሚገኙ እንደርዳታ ወይስ ሊረዳ የሚችል እንደርጅት ለማፈላለግ ላረጋችሁ ጥረት ከልብ እናመሰግናለን እንግዲህ አንተ የሆስፒታሉ አስተዳደር ውስጥ እንደመኖር የዮሐንስን ታሪክ እናቱ ሆስፒታል ተሳክም መጣጥላ እንደጠፋች መቼ ነበር የሰማችሁት ከዛ በኋላ ቀጣይ የወሰዳችሁ ትርምጃ ምን ነበር እኛ በሆስፒታሉ ይሄንን መረጃ የሰማነው ሐምሌ ውስጥ ነው ቀኑ ኤግዛክትሊ ባላስታውስም አሁን ወደ 7ኛ ወሩን ወደ ማያዝ ደርሷል ሆስፒታል ውስጥ የምግብ እጥረት ያለባቸው ልጆች የሚታከሙበት ክፍል ውስጥ ነው እሱም እንደዛ አይነት ችግሮች ስለነበሩበትና ሌላ ተጎዳኝ ሳምባ ምች የሚል በሽታም ስለነበረበት ለዛ ነው ልታሳክም የመጣችው ከዛ በኋላ ያው ባለሙያዎቻችን ከተቀበሉ በኋላ እርዳታ ያረጉ ይያለ እናቱ ስለጠፋች ከዛ በኋላ በእኛ ባለሙያ ሶሻል ሰርቪስም አለን በዛ ህክምናውን ክትትል ያደረገ የምግብ እጥረቱንም ባለው ስታንዳርድና ፕሮቶኮል ስታከም ቆይቷል በዛ ምክንያት ደግሞ እኛ ከፖሊሶችና የጻናትና የእናቶች ዘርፋል በከተማችን በዛ በኩል እናትና ወላጆቹን ለማፈላለግ ተመክሮ ነበር እስከዚህ ድረስ ያቆየነው በዛ ምክንያት ነው ግን አሁን በዚህ ጊዜ እዛ ሌሎችን በሽተኞች ጋር መቆየት ስለሌለበት እንደዚሁም ደግሞ ሌላ ኮምፕሬሄንሲቭ የሆነ መልቲዲስፕሊናሪ ቲም ትሪትመንት ያስፈልጋል እስካሁን ድረስ ባለው ጊዜ በጣም አስቸጋሪ ወይም ፈታኝ የነበረው ጊዜ የትኛው ነበር ትላለ ዶክተር መጀመሪያ አካባቢ የነበረበት ታይም የፈታኙ ታይም እሱ ነበር እንደነገርኳችሁ የምግብ እጥረት አይነት በሽታም ስለነበረበት ከአምሮ ችግርም ባለፈ ያንን ጊዜ በትክክል ፎሎ አርጎ ያንዳንዱ ነገር ምግብ መመገብ አንዳንድ ትንስል አጠገቡ ሰዎች መኖር አለባቸው ሶ አቴንዳንት ስለሌለው የሚያሳክም ሰው ስለሌለ አንዳንድ ባለሙያዎቻችን ቀንና ሌሊት አብሮ በመሆን አንዳንዴ ደግሞ በሆስፒታሉ የተቀጠሩ ክሊነሮች አሉ እነሱም በማስተባበር ተጨማሪ አበል በመክፈል ያንን ስናደርግ ወይተናል ሆኖም ግን ያው ይችግሩ ይከተለ ስለሆነ አሁን ተጨማሪ ህክምና ተጨማሪ ዳታ ተጨማሪ አጋዛ ስለሚያስፈልጉ እስካሁን አሁንም የሚያስቸግር ሁኔታ ውስጥ ነው ያለነው ማለት ነው ሲስተር ዘነበች እንግዲህ ዮሐንስን በቅርበት ስትከታተዩ ነበርና እናቱ ጋር ከተለየ በኋላ በአብዛኛው ጊዜ ከእናቱ ጋር ስለነበር ያደገው እንዴት ነበር ያንን ተቀብሎ እዚህ ድረስ ለመቆየት የነበረው ሂደት ምን ነበር የሚመስለው እንኳን ሌላ ስራ እየሰራን እኛ ብዙ ህፃናት ነው ያለን 3 ክፍል ነው ያለን የሚመደበው የተወሰነ ነርስ ነው በጣም አድካሚ ነበር በዚህ ላመሰግነው የምፈልገው ሆስፒታላችንም ደግሞ ሰው ምረዳ አርጎ በራሱ ኦቨርታይም አርጎ ቀጥሮ ከኛ ጋር የሚያግዙን ልጆችም አሉ ጽዳት ሰራተኞችም ያግዙናል እኛ ብቻ አይደለንም ግን ዮሐንስ ዛሬም እገዛ አስፈልጓል በጣም እንደኔ ዊልቸርም እንኳን ቢሆን ተቀምጦ ወደ ፀሐይ መውጣበት እዛን ተተኛ ነው ያለና እንክብካቤ ሌላ ፊዚዮቴራፒ ይፈልጋል መዳበስ ይፈልጋል ቀና አርጎ ማብረስ ይፈልጋልና ይሄ እስከመቼ ሆስፒታል ውስጥ ይቀጥላል ብለን ተነጋግረን እንደ ሆስፒታላችን እየተደረገ ያለ በጣም ከባድ ነው ዶክተር ካባው ዳንተ ልመለስና አሁን የህፃን ዮሐንስ የጤንነት ሁኔታ ምን ይመስላል በምልክ ድረስ ነው መሄድስ የሚቻለው እስካሁን ባለው ሁኔታ በትክክል ይሄን መዳኔት ቢያገኝ ይድናል የምንለው ነገር የለም ግን እነዚህ በአእምሮ ችግር የመጣበትን ችግሮቹን ፊዚካል ቴራፒ ያስፈልጋል እነዚህ ፊዚካል ቴራፒዎች በብዙ ስፔሻሊስቶች በተለያዩ ስፔሻሊስቶች የሚሰጡ ናቸው ስፒች ቴራፒ የሚሰጥ ስፔሻሊስት አለ ኒውሮሎጂስት አለ የቢሄቪራል ቴራፒ የሚሰጥ ስፔሻሊስት አለ የልጆችና ህፃናት ስፔሻሊስት አለ እነዚህ ሁሉ ስፔሻሊስቶች ግሩፕ ያስፈልጋል ይሄ ህክምና ደግሞ አንድ ቀን ወይስ ሁለት ቀን የሚሰጥ አይነት ህክምና አይደለም
ለቀናት ለወራት ለአመታት ኢምፕሩቭመንት እስከሚያሳይ ድረስ የሚሰጥ አይነት ህክምና ነው። ስለዚህ ይሄ ልጅ አሁን ያለበት አኪዩት ነገር ወይስ ለጊዜ አቅጣይናውን ለጎዳ ይችላል ሊሞት ይችላል የሚያስብል ነገር ባይኖርም ይሄ ሴሬብራል ፐልሲ የሚነለው የአመሮ ችግሩ ግን የቀጠለ ሲሆን ለዛ ነው ፊዚካል ቴራፒ ወይ ሚራዳ ሰው አብሮ የሚያንሰን የሚያሳክም ሰው እነዚህን ሁሉ ስፔሻሊስቶችን አግኝቶ የሚያስፈልግ ምርመራና የሚያስፈልግ ክትትል የሚያደርግለት ድርጅት ወይስ ሰው ያስፈልጋል። ስለዚህ አሁን ባለበት ሁኔታ የነበሩበት የጤና አክሎች በሙሉ ተሽለውት ያው በፊት ወደ ነበረው ተመልሷል በዚህ ሁኔታ መኖር ይችላል ማለት ነው አይደል? አዎ። እናንተው ጋር እንግዲህ ምን ያክልስ ጊዜ ነው ሊቆይ የሚችለው ሌሎች ድርጅቶች እሱን መርዳት ካልቻሉ? እኛ እስካሁን አላቆምን መርዳታው አሁንም እንቀጥላለን እንደ ሆስፒታላችን ማለት ነው ብቻችን አይደለም። ግን እግዚአብሔር ፈቀደውን ይኖራል የሰው ልጅ። እናቱ አጠገቡና እንድትረዳ ነው የሚፈልገው። እናቲው ብትገኝና እናቴ ወጠገው እስከ እግዚአብሔር ፍቃድ ድረስ። ለዮሐንስ እናት ማለት የምትፈልጊው ነገር አለ? አዎ። እኔ ምንም ካንቺ የምንፈልገው ነገር የለም። ልጅ ያጠገው ሆነ ሽታሽን ያሽት እናትን ያውቃለች ነው ማለት። ሰባት ወር አለፈ ዮሐንስ እናት ጋር? እኛ ጋር ሰባት ወር። ዮሐንስ ይሰማል አይደለ? ዮሐንስ ይሰማል መናገር ብቻ ነው። አሁን እንደው በጣም ድምጽ ያወጣ ነው እና ስንርቀው እየተራገጠ አንዳንዴ እንደማጣራት ድምጽ ያወጣ ነው። በጣም ለውጣለው ካጠገብት ጋር እንደዛ አይደለም። አንቺ ደሞ ከኛ የተለየ ታውቃለሽ ልጅሽ ጎኝውኝ። እኛም ያው ከሲስተር ጋር ተመሳሳይ መልእክት ነው ያለን። የዮሐንስ እናት በርግጥ በምን አይነት ሁኔታ ውስጥ እንዳለች ምን ውስጥ እንዳለች የሚታወቅ ነገር የለም። ቢሆንም ግን ዮሐንስ አሁን በፊት ከነበረው ሁኔታ የተሻለ ሁኔታ እርዳታም ወተቶችም እያገኘ በፊት ተጓዳኝ የነበሩበት ችግሮች ሙሉ በሙሉ በሚባል ሁኔታ የምግብ እጥረቱም እንዲሁም ደግሞ ኒሞኒያ ዴቨሎፕ ያደረገው ነገር ድኗል እና የሚረዱሽም አካላቶች አሉ መተሽ ከልጅሽ አጠገብ እንድትሆኚ እሷ ደግሞ ይሄንን የማየት እድል ባታገኝም መቼስ ጎረቤት አካባቢ እሷን የሚያቅ ልጇን ስታሳድግ የሚኖሩ ሰዎች ይኖራሉና እባካችሁ አድራሻው እንድትጠቁሙንና ከዮሐንስ ጋር እንድትገናኝ እንጠይቃለን። 10 አመት ቀላል ጊዜ አይደለም 10 አመት ረጅም ጊዜ ነውና ይሄን ያህል ይደከመችበት ልጇን እሷም ልቧ አርፎ ትቀመጣለች ብለን አናስብምና እሷን ባለችበት መልእክቱ ደርሷት ደግሞ ዮሐንስ ከእናቱ ጋር ተመልሶ ተገናኝቶ ቢያንስ የእናቱን ድጋፍ ያገኛል ብለን እኛም ምኞታችን ጸሎታችን ነው። አው ባለፈው ምንድነው አንድ ነገር ስታጫውቱኝ የነበረው ብዙ ጊዜ ሰዎች ጨቅላ ህጻናትንም ወልደው በሆስፒታል ብዙ ጊዜ እየጣሉ ይሄዳሉ እንደሱ አይነት ብዙ ገጠመኞች አላችሁና እንደሱ አይነቱ ነገር ብዙም ጥሩ ነገር አይመስለንም። ምክንያቱም ለልጆቹም ወደፊት ጣፈንታ የማንነት ጥያቄዎች ስለሚኖሩ ይሄ ነገርም ቢስተዋል ቢታሰብበት። በርግጥ ኢኮኖሚ ችግሮች ይኖራሉ አይደለ? ኢኮኖሚ ችግሮች አሉ። ቢሆንም ግን ማሳደግ የማይችሉ ሰዎች በህጋዊ መንገድ ልጅ ለሚያሳድጉ ሰዎች ልጁ የማንነት ጥያቄ እንዳይኖረው እንደዛ ቢደረግ ለማለት እንፈልጋለን። ይሄ ነገር ቢፈጥንና ከሆስፒታል ቢወጣ የተሻለ ነው ብዬ ማስበው። ምክንያቱም የተለያየ በሽታ ያለባቸው ህጻናቶች ናቸው እኛ ሆስፒታል የሚመጡት። ያው የችግር ሆኖ ነው እኛ ጋር የሚቆየው እንጂ አንድም ቀን እኛ ጋር ባይቆይና ሌላ ቦታ ቢሆን የተሻለ ነው። ስለዚህ በተቻለን መጠን የምንችለውን ሁሉ ብናደርግ ሊያግዙ የሚችሉ ድርጅቶች ባላብቶች የዚህን ልጅ ይጣፈንታ ብንደግፈው ከእግዚአብሔር ጋር አደራላለሁ። ስለዚህኛም ዛሬ ሆስፒታላችሁ እያደረገ ላለው ትልቅ ጥረት ማገዣ መደገፊያ ይሆናሉ ያልናቸውን ስጦታዎች እናበረክታለን። ዋናው ነገር በመጀመሪያኛም ትልቅ ጥረቶች አድርገናል። ሆስፒታል ውስጥ እንዳልከው የተለያየ ህመምተኞች ስለሚመጡ ለተለያየ በሽቶች ስለሚጋለጥ ዮሐንስ ከዛም ይወጣበትን ድርጅቶች ስናፈላልግ ነበር። ቢሆንም ግን ኢትዮጵያ ውስጥ ያው ጥቂት ድርጅቶች ናቸው ያሉት። እነሱም የኦቲዝም እንዲሁም ደግሞ የሌላ ሴንተሮች ናቸው እንደዚህ አይነት ተደራራቢ ችግር ያለበትን ልጅ የመቀበል አቅም የለንም የሚል ምላሽ ሰጥተውናል ከአንዳንድ ተቋሞች። ስለዚህ ምንድነው ጥሪ ማስተላለፍ እንፈልጋለን ዮሐንስ ንስን በህክምና የተለያዩ ትልቅ ህክምናዎችም ያስፈልጉታል እንዲሁም ማቆያ ቦታዎች ልትረዱት የምትችሉ በቢሾፍቱ አጠቃላይ ሆስፒታል በመሄድ እንዲሁም ደግሞ ከስር በሚናስቀምጠው አድራሻ ለዮሐንስ አለን እናግዛለን በህክምናም በማቆያም የምትሉ ሰዎች እንድትመጡ ጥሪ ማስተላለፍ እንፈልጋለን። ሌላው ደግሞ ሲስተርም እናንተን ባለፈው سنነጋገር እንደ ደጋፊ ነገር ይሆነናል ብላችሁ ያቀረባችሁት ዊልቸር ነው። ኢቤስ ቴሌቪዥን በስጦታ ዊልቸር ያበረክታል።
ايه ዊልቸር ለዮሐንስ አሁን ለላለበት ሳይዝ ይሆናል ብለን ነው እኛ አስበን የገዛነው ባይሆንም መታሰሪያ ያለውንም አይታችሁ ደግሞ ሊስተካከለት ወይም ሊቀየርለት ይችላል በማንኛውም ሰዓት እሺ ልጅ ዮሐንስ እንደናንተው ልጅ እንደናንተው ወንድም አድርጋችሁ እየመገባችሁ እየተንከባከባችሁ አግዛችሁታል ኢቢኤስ ደግሞ ለስድስት ወር የሚሆን የምግብ ድጋፍ እገዛ ያደርግላችኋል ያው ዮሐንስ አሁን ባለበት ሁኔታ በራሱ ራሱን ችሎ መጸዳዳት አይችልምና ለዚህ ደግሞ ዳይፐር ያስፈልጋል ስካውን ድረስም በዳይፐር ነው ያለው ከዚህ በኋላም ቀጣይ ጊዜዎቹን በዛ መልኩ ስለሚቀጥል አቢሲኒያ ፋርማሲ ለስድስት ወር ለዮሐንስ የሚያገለግል የዳይፐር ስጦታ ያበረክትላችኋል ለዚህ ልጅ የሚደረገው የትኛው ማለት ስጦታና እርዳታ ለሱ ትልቅ ባልባለው በያስባለው እዚህ የትኛው ማለት ትንሽም ቢሆን ትልቅ ለሱ ትልቅ ቫልዩ ስላለ በጣም ደስ ብሎኛል ያው የተሻለው ነገር ደግሞ ይገኛል በያስባለው በጣም እናመሰግናለን ኢቢኤስ አዲስ ምዕራፍ ደብረ ዘይት ድረስ መጣው ይሄንን ድጋፍ ስላረግብልን በጣም እናመሰግናለን እኛም ደግሞ እስከመጨረሻው ከጎኑ ነን ተስፋን ቆርጠን እናንተን እግዚአብሔር ይስጥልናል እግዚአብሔር ያክብርልን ኤኒታይም እርዳታ ማረግ እገዛ ማረግ የሚፈልግ ሰው ሊያናግረን ደውልልን መጥቶ ማገኘት ይችላል በጣም ነው እናመሰግነው ስለአረጋችሁ ስገዛ ድጋፍ በጣም እናመሰግናለን በጣም ዮሐንስ ደሞ እንግዲህ እናንተ ባሰባችሁት መልኩ ከናቱ ጋርም ተገናኝቶ በድጋሚ እናንተም ከናንተ ላይ እንግዲህ ሐሳባችሁ ተሳክቶላችሁ ሁሉ ነገር ያሰባችሁ ተማርቶ በድጋሚ እንደምንገናኝ እናምናለን ለሱም ጤናውን እንመኝለታለን ስለአደረጋችሁት ነገር ግን አሁንም ከልብ እናመሰግናለን የሆስፒታላችን ሰራተኞች የፔዲያትሪክ ሶርድ ያሉ ነርሶች ስፔሻሊስቶች በሆስፒታሉ ስም ከልብ ላመሰግን እወዳለሁ ምክንያቱም ይሄ ልጅ በማንከባከብ እኛ በከፈልነው አበል ምናምን ሳይሆን በራሳቸው ምንት ተሰምታቸው ይሄን ልጅ እዚህ ማድረስ ይችላል ለዚህም ለረዱን ሁሉም ድርጅቶች በኢንዲቪጁዋል ለረዱን ሰዎች ከልብ እናመሰግን እወዳለሁ እናንተም ደግሞ የኛ ሆስፒታልን ማድቮኬት ሰራውናችሁ ይሄንን ልጅ ለመርዳት ለወሰዳችሁት ኢኒሼቲቭ በራሳችሁ ተነሳችነት ከልብ ላመሰግናችሁ እወዳለሁ ያዲስ ምራፍ ሰዓታችን ይህን ይመስል ነበር እሁድም በኢቢኤስ ይቀጥላል አብራችሁን ቆዩ